ምንድን ነው እነዚህ ልጆች ዱርዬ ነው የሚያስኩት? ጸጉራቸው ምንድን ነው? ጸጉር ስላደገ ነው ዱርዬ ነው? እኔ አልቆረጥም። ስለዚህ ከዚህ በኋላ አብረን አንሰራም ማለት ነው? ጸጉሬን የምትቆረጥ ከሆነ አብረን እንቀጥላለን። መወጣጠር አያስፈልግም። ሰላም ውድ ቤተሰቦቻችን እንዴት ናችሁ? ያው እንግዲህ ዛሬ በአዲስ ቪዲዮ መጥተናል። የቪዲዮን ሀሳብ ቴዲም ሆኒ ምንም ያውቁት ነገር የለም። እኔ ነኝ ማቃ ለመስማት እንዴ እኔ ዝግጁ ነኝ። ካሜራ ደቅነሽ ማወራችሁ ነገር አለ አልሽ። እሺ ቴዲ ዝግጁ ነው? እናወራሻለን በደንብ። እሺ ምን ነው ምን ተፈጠረ? ሰላም ነው? እስካሁን ድረስ እንግዲህ ያው ብዙ ስራ ሰርተናል አብረን። ለምን የሆነ ነገር ልሸልሚኝ ነው? ዩቲዩብ ላይ እስኪ የሆነ ነገር እስኪ ልጥፍልጥፍ አልኩት። እስኪ እሺ አታርፉ ምን አልኩሽ? እሺ አታቋርጠኝ። ዩቲዩብ ላይ ብዙ ስራዎችን እንሰራ ነበረ። ቢያንስ ዩቲዩብ ከከፈትን ትንሽ ጊዜ እየሰራን ነው አይደል? እየሰራን ነው ኦልሞስት ኖ ነበር ነበር ያልኩበት የራስ ምክንያት አለ። እንሰራ ነበር እና ብዙ ቪዲዮዎችን እንሰራለን። በእርግጥ ትንሽ ጊዜያችን ነው ዩቲዩብ ከከፈትን፣ ግን አሪፍ የሆነልን ነበር እና ምንድነው አሁን ላይ የሆነ ውሳኔ መወሰን አለብኝ በራሴ። ምንድነው ውሳኔሽ ካላችሁኝ ደግሞ ሁለታችሁን የተመለከተ ነገር ነው። አንድ ስምምነት ይኖረናል። እሱን ከተስማማችሁ አብረን እንቀጥላለን፣ ካልተስማማችሁ ግን አንቀጥልም ማለት ነው። ከዚህ በኋላ ስራ አብረን አንሰራም ማለት ነው። ምንድን ነው ምን ተፈጠረ? በጣም ብዙ ሰው ማለት ነው በጣም ኮመንት እየሰጠኝ ነው። በጣም ምንድን ነው እነዚህ ልጆች ዱርዬ ነው የሚያስኩት፣ ጸጉራቸው ምንድን ነው በጣም ነው የሚያስጠላው ጸጉራቸው ምናምን እያሉኝ ነው። እና ጸጉራችሁን የምትቆረጡ ከሆነ አብረን እንቀጥላለን። ጸጉርን የምትቆረጥ ከሆነ አብረን እንቀጥላለን። መወጣጠር አያስፈልግም። ይሄ እኮ በስምምነት የሚሆን ነገር ነው። አይ አይደለም፣ ቆይ እስኪ ሲሪየስ ማለት ጸጉራቸውን ማን ነው እንደዚያ? ጸጉራቸው ምንድን ነው ምንድን ነው? አብረውሽ የሚሰሩት ልጆች ዱርዬ ነው የሚመስሉ፣ ጸጉራቸው ምንድን ነው ምናምን እየተዋሉ ነው። እኔ ደግሞ እንደዚህ አይነት ነገር መስማት አልፈልግም። ጸጉር ስላደገ ነው ዱርዬ? አንቺ እንደዛ ነው የምታስብ? ያው ማህበረሰቡ ይህንን ነው የሚያስበው። ሶ ጸጉራችሁን ብትቆረጡ ማለት ካለን ጓደኝነትም አንጻር ካለው ነገር ሁሉ አንጻር ጸጉራችሁን መስዋዕት ማድረግ በጣም ቀላል ነገር። እኔ እቆረጣለሁ፣ ችግር የለም። ያምር አረ ማርያም በል አቀልዳ ያን እየቀለኩ አለ። አረ እንዴ እኔ እንዳያሰሰው ሲቆረጥ የኔ እንት እኔ አልቆረጥ ጀመረው የበሰንሳት አስረጅ። ጸጉራችሁ መቆረጥ አለባችሁ። ለምን? ምክንያቱም ሰው የሚያስበው እናንተ ዱርዬ እንደሆናችሁ ነው። ሰው ማን ነው እንዴ? ሰው ስላሰበ ሰው ዱርዬ ትመስላላችሁ ስላለ ጸጉሬን ይቆረጣል እንጂ እኔ ውስጤን ማውቀው እኔ ነኝ። አንቺ አታውቂንም። እኛ እንደዛ ነው አስተሳሰባችን። እኛ እንደዛ ዱርዬ ነን። እሺ በቃ ስለዚህ ከዚህ በኋላ አብረን አንሰራም ማለት ነው። ማለት አሁን ከዚህ በኋላ ለምለቃቸው ቪዲዮዎች ምናምን ሰው ሊጠይቅ ይችላል። ስለዛ ለዛ መልስ እንዲሆን ነው ይህን ቪዲዮ የሰራሁት። ገባችሁ እኮ? አሁን ያልገባኝ ነገር ጸጉራችንን መቁረጣችንና ስራ መስራታችንን አገናኝተሽው ነው? ከጸጉር ጋር ይገናኛል የኛ ስራ? እስከዛሬ የምንሰራው ስራ የሰራነው ስራ ማለት ተረድተኛል አይደል? ዱርዬ ናቸው ዱርዬ የሚመስሉት እየተባልኩኝ ነው። በጸጉር አይለካም። እሺ ይኸውልሽ፣ ዱርዬነትን አታውቂውም። በቃ ዱርዬ ማርያምን አያምር ስለማታውቂ ነው። እንዴ እንደዚህ ተንጨባራችሁ ምንድን ነው? ከዚህ በላይ ዱርዬነት አለ እንዴ? ከዚህ በላይ ዱርዬነት አለ ወይ? እሺ እና ምን ታስባላችሁ? አሁን እኮ እሺ፣ ችግር የለውም በቃ ችግር የለውም። ቴዲ ትርፍ ንግግር አትናገር። አይ ዱርዬነት ግን አታውቂው። ታውቂያለሽ ዱርዬ ምናምን አትይ። ዱርዬነት እንደሆነ አታውቂም። ዱርዬ እንደሆነ አይገባሽ ስለማታውቂው ዱርዬነትን አንቋሸሽ እንደ ሌላ ታርጊ አይደለም። አንቺም ዱርዬ ናቸው ነው አሳብሽ? ትመስላላችሁ ሰው ያለኝ ነገር ደግሞ አክሰፕት ማድረግ አለ። ማንም ሰው እኮ እንደዛ ሊያስብ ይችላል፣ ግን እኛ እንተዋወቃለን አይደል? እኛ ስለተዋወቅን እኮ ምንም እንትን የሚል ነገር የለም። እናንተ ጸጉራችሁን ለዚህ ስራና ለእኔ ብላችሁ መቆረጣችሁ
ولكن هذا هو المكان الذي يجعل هذا المكان منم አንደርስታንድ ማድረግ አልቻላችሁ ስለዚህ በቃ ለማንኛውም ቤተሰቦቼ አረ እንዴት ነው ተስማሽ ዱሪነት ነው እንደዚህ ሲባል በጣም ነው እዚህ ደብሶ ሰው ሊያስብ ይችላል ግን እኛ ነው ተወቃለን ነገር ሆኖ እየነገርኳችሁ ያለው ስለዚህ ነው ደብረኛል ስለዚህ አሁን ካሜራ ፊት በቃ ተቆራጭ ነው የተቆረጠው አብረን አንሰራም ይልሻለሁ አዎ أني نافقتني أني بمازجتش منكر تير على بقى أني عند زيار كلكوتشو أتاهون لم سايس أقولاتهم تكورتو بيجا شو على تكورت على ناتي من دانش I don't know. ለኮመንት እኮ ለኛ እኮ ነው እኛ አይደለ በጋራ ምን ሰራው አብረን አይደለም ሰራበ እንደዚህ እኮ ኔጌቲቭ ኮመንት እኮ ቢሰጥ እንደዚህ ድሩዬ ናቸው ይባል እኮ በጋራ ነው መነጎደው ስለዚህ እንደዚህ ተብሏል ስለዚህ እንዴት እናርክ ምን ይሻላል ይባላል እንጂ እንደዚህ ተብሏል ተቆረጣላችሁ አይባል እንዴ ለሥራ አስፈልጊ ከሆነ እኮ እኛም ከመቆረጠው ዳላ ነው እንቆረጣለም ምን ችግር አለ ሥራ አይደለ ያዝ ግን አጠያይቅሽ ለካ እንደዚህ አይባል ተቆረጣላችሁ ተቆረጣን እኛ ዘኝ እኛ ዘኝ አይባል ኤማን ሰለሞን እሺ ምንድነው በጋራ ነው ምን ሰራ የጋራ ውሳኔ እንወሰናለን እዚህ ጋር ምን ስራት ነው መጠየቅ ዴቪላቹ ሃይ ሆኖ ምናምን ማንሲሎሽ ምናምን የሚያስፈልጋ አይደል አንቺ አባባልሽ ነው አርፋሽ ተቆረጣለሽ ተቀጥላላችሁ አለ ይሄ ሆኖ ካለበለዚያ አብረን አንሰራም ለያችሁ አለ አንድ ዘይነት ሞቲቭ ነው መተወሪ ተቆረጣለሽ ተቀጥላለሽ ካለበለዚያ ከቀጥሉ አ እኔ ዘግሬም ቆረጣው ነው ዘይዲ መችስ ነው ቆረጣ አ ኢየሱስ ታች ከተቆረጠ ይሽግሩ ምን ማለት ነው አንተ ጻግረ ከሁሉ ነገር ይበልጣል ማለት ነው ማለት አስተሳሰብ ላይ ትንሽ ብሰራ አጠገው በቃ ሌላ ነገር ውስጥ አንገባ አይደል ሁለታችንም ለነገሩ ማሰባችሁ ነው ኦራዲ አይና ማለት ማሰብ ይችላሉ የተሻለ ሐሳብ ታስቡ ነገር ይያስባሉ አይደለም አቆይ ተረጋጊ እና ወሪን መጀመሪያ ተረጋግቼ ነው አውራችሁ እንደውም ይኸውልህ ጊዜ ራሱ መስጠት የኔ ሆኜ ነው
ማለት በቃ ቶሎ ሞልሰን ነበረብኝ። ተረዳችሁ? በቃ ትቆረጣለህ ትቆረጣለህ፣ ሁለት ሺህም ትቆረጣለህ፣ በቃ አለቀ። እሺ፣ ያሁን ርዕሱ ስለ ፀጉር መቆረጥና ለመቆረጥ አይ የክብር ጉዳይ ስታወሪም በስነ ስርዓት አውሪ። በመጨረሻ ሲቀጥል አብረን ነው የምንሰራበት፣ ልንወስን የምንችለው አብረን ነው። እንደዚህ ተፈጥሮ እንዴት እናርግ ምናምን ተብሎ ይወሰናል እንጂ ፀጉራችሁን ትቆረጣላችሁ ትቆረጣላችሁ ካለ በዛ ገደል ግቡ ምናምን ደስ አይልም። እንደዛ ከሆነ አልሰራም፣ አለመስራትን ነው መመረጥ። እሺ፣ ደስ ይለኛል። ስለዚህ እየተናናቅን አንቀጥል፣ ችግር የለም። ፀጉር የመቆረጥና ለመቆ አሁንም ደግሜ ነው የምነግርሽ። ስሚኝ፣ ቆይ አሁንም እነግርሻለሁ። ያው ይህ ፀጉር የመቆረጥና ለመቆረጥ ጉዳይ አይደለም፣ ይህ ንቀት ነው። እንዲያርጉ እንዲያርጉ ወይ ግደል ግቡ አይደለም። እንደዛ በቃ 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 እንዴ! ሲጀመር የሁላ ጊዜ ራሱ ስለ ፀጉራችሁ ወስጄ ማውራቴ የኔ ስህተት። ራሳችሁ ፕሮቶኮላችሁ መጠበቅ የእናንተ ፋንታ ነው። ገባ? ፕሮቶኮላችሁ መለፍለፍ አይደለም፣ ይሄ ቁም ነገር ነው ያስኩት። ተረጋግ፣ እናወራለን። ችግር የለም። አትበጣጠሽ ነው ስኳር ምናምን ስላደረግልኝ አብረን መንቃጠል መስሎን የምሬን ነው። ስኳር ምናምን ደውለሽ ካሜራ ቁጭ አድርገሽ ምናምን እንደዚህ መጨቃጨቅ የሰለችሽ? ድምጻችሁ በጣም እየሰለቸኝ ነው። ጠጣና እንነሳ። ውይ እባካችሁ ይዛችሁ ስለምን አትሄዱ? ሂዶ ይዛችሁ ከግሜ ግን አላወራሽም። እግዚአብሔርን አላወራሽም። ወይኔ ጎዳኝ አንተ። ዝጋ፣ ልብስ ላይ ነው የምደፋብሽ። አንቺ ወንድ ነሽ። ስርዓት ቢኖረ ጥሩ ነው። ወንድ ነሽ አትበለኝ። አንተ ላይ እንዳለፈው የመጨረሻችን የመጨረሻችን እኔ ደግሞ የመጀመሪያ ቪዲዮ ደግሞ ምንም አታረቂ። ለማንኛውም ውድ ቤተሰቦቼ አመሰግናለሁ። እነዚህ ስነ ስርዓት የሌላቸው ልጆች ስነ ስርዓት ለማስያዝ በቻልኩት አቅም ሞክሬያለሁ፣ ግን ልጆቹ ምንም ስነ ስርዓት የሚይዙ አይነት ነገር አይደለም። ስለዚህ ከዚህ በኋላ ብቻዬን ነው ማለት ነው ቪዲዮ የምሰራው። አመሰግናለሁ። እንደው ፈጣሪ ምስክሬ ነው፣ እኔ ያርግልሽ፣ ይሳካልሽ። ሲጀመር እኛ የምንመኘው ያንቺን ማግኘት፣ መደሰት፣ ጥሩ ደረጃ መድረስ ነው። ያለ እኛ የሚሳካልሽ ከሆነ እግዚአብሔር ደስ ይለኛል። በጣም አታሽቃብጥ፣ አታሽቃብጥ፣ ያርግልሽ ምናምን ብለህ አታሽቃብጥሽ። ያደርግልኛል። እሱ ደግሞ የፈለገ ነገር አንቺ ፀጉር ይላል እኮ የፈለገ ነገር ውስጥ እናንተ ጅል ስለሆን ማርያም እግዚአብሔር እና ማርያምን ቴዲ እንዳትሄድም በፊት ፍራንክ እያደረኳቸው ነው። እግዚአብሔርን በቃ አንተ ሲጀምር ፕራንክ ነው አልኳ። እናንተ ከዚህ በላይ ስንት ፕራንክ ሰጣችሁኝ? የለ እንዴ? አያ ሁሉም ሰው ራሱ ላይ ሲደርስበት ነው ማለት ነው የሚያናድደው። እባክህ ተፍሬን እንትን እያልከኝ ነው። በቃ ጉዳይ ነው። ታዲያ ይሄን ቪዲዮ ወስደሽ እንደዚህ ስትሰድቢ ልለቂው ነው? ለማንኛውም እኔም እንደዚህ አይነት አስተሳሰብ እንደሌለኝ ታውቃላችሁ። ማለት ፀጉራችሁ ስላደገ ዱርዬ ናችሁ ማለት አይደለም። አዎ፣ አይ ጭራሽ። ውድ ቤተሰቦቻችን
ጸጉሩን ያሳደገው ለ ዱርዬ ያለ ማለት ውስጣቸው ጎዘኔ ነው እንጂ ሁሉም ውስጡ ንጹህ ነው። እናንተም እንደዛ ብላችሁ ኮሜንት እንደማጽፉ ሆነ 100% እርግጠኛ ነኝ። ግን በቃ የቪዲዮ ከደረሳችሁ ሲደርሳችሁ ስታዩት ሁሉም ጸጉሩ ያሳደገ ሁላ ዱርዬ እንዳልሆነ ማያስብ እንዳልሆነ እንድታውቁ ፈልጋለሁ። እና መሰግናለን ዱርዬን ያደማሹ ዝም ነው ለማንኛውም ወዳጆቻችን ዩቲዩብን ሰብስክራይብ ማድረግ እንዳትረሱ። ዩቲዩባችንን ኦሬዲ 10,000 ልንገባ ነው። 10,000 ልንገባ ነው። 10,000 ስንገባ ሚገርም ፕራንክ ነው የሚሰራቸው። አይ ፕሮሚስ ናፍቁት ተው ብቻ ተው ብቻ። ለማንኛውም ዩቲዩብን ሰብስክራይብ ማድረግ እንዳትረሱ ወዳጆቻችን።